ይህ ሰፊው ምህዳር ነው። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ውይይታችን እንደቀጠለ ነው። አብራችሁን ቆዩ። መምህር ፋሲል ለሳቸው ያነሳውን ጥያቄ በአንድ አቅጣጫ ላቀርብልዎት። ምንድነው ቀደም ያነሳዋቸው ተቋማቶች አሉ፣ እንደ ቤተሰብ ትምህርት ቤት፣ የሃይማኖት ተቋምና ሚዲያዎች የሚባሉ ነገሮች አሉ። እነዚህ በጋራ ተባብረው ከሰሩ ነገር ያቀላሉ። እውነት ለመናገርና አሁን ለምሳሌ ስለ ህክምና ባለሙያዎች እያወራን ነው፣ ስለ አገልግሎት አሰጣጡ እያወራን ያለ ነው። አንድን ሐኪም በርህራሄ አክብሮ እንዲያስተናግድ በህግ ማቀፍ ማስገደድ ይቻላል። ምንም ጥያቄ የለውም። በቃ ይሄ የስራ መዘርዘር ነው፣ እንዲህ ነው ማስተናገድ ያለብህ ተብሎ ሊቀመጥለት ይችላል። ምክንያቱም ህግን ሰው ሲተላለፍ የሚመጣበት ነገር ስላለ አክብሮ ሊሰራ ይሆናል። ግን ምንድን ነው ከውስጡ ካልሆነ ህግ ፍራቻ ነው እንዲያገለግል የሚያደርገው። ከዚህ ባለፈ ግን ተሰርቶ የመጣ ማንነት ከመጣ ህጉም የግድ ስለተጻፈ ህግ አይደለም፣ በሰላም ይኖር ነው አገር ውስጥ አይደል? መቻቻል ውስጣችን ስላለ ነው። እና ከዚህ አንጻር እንደው ማን ምን መስራት አለበት? ከቤተሰብ፣ ከትምህርት ቤት፣ ከሚዲያ፣ ከሃይማኖት ተቋማት አንጻር ምንድን ነው መስራት ያለበት? የላላስ ነገር የለም ወይ? አቶ ዘላለም በጣም ደስ የሚል እና በርደን የሆነ ጥያቄ ስለጠየቀኝ በጣም እያመሰገንኩኝ። ፍቅር የማያሸንፈው ነገር የለም። የሁሉ ነገር ማሰሪያ ተብሎ የሚባለው ፍቅር ነው። ምላስ አጥንት አይኑረው እንጂ የሰው አጥንት ይሰብራል። ሰውን በፍቅር ነው ልታሰራው በተናገርከው ቁጥር። ብዙ ደግሞ የአበሻ የባህሪነታችን ደግሞ የሆነ የመጋል አይነት ነገር ይኖራል። በፍቅር ግን ሰዎችን ምንም ማድረግ ይቻላል። ቅድም አቶ ዳንኤልም እንደገለጹት ማለት ነው። እና ድርሻ የሌለው የለም። እኔ እንደውም በጣም መነጋገር አለበት ጤና ጥበቃም እንደ ሚኒስቴር ትምህርት ሚኒስቴርም በአጠቃላይ ኮላብሬት አድርገው ወይም ተያይዘው መስራት አለባቸው የሚባለው የእኔ አባቶች ማለት አልችልም፣ የእኔ አያቶች ግብረ ገብ ብለው ከስክራች ጀምሮ ነበረ ትምህርቱን ይማሩት የነበረው ከመሬት ጀምሮ ማለት ነው። ይሄ ስነ ምግባርን ማለት አሁን አለ፣ ግን ያለው ቁንጽሉ ነው። ይሄ የኔ አስተያየት ነው ማለት በቁንጽል ሲቪክ ወይም ደግሞ ሌላ አይነት ትምህርት ተብሎ እየተሰጠነ ያለው ማለት ነው። ግን ከመሬት ጀምሮ ግን ከመሰረት ጀምሮ ቢኖር ነገሮችም የሆነ ነገር እየሆኑ አይመጡም ማለት ነው። ጥሩ ነገር አለ፣ መጥፎም ነገር እየታየም ያለበት ነገር አለ። ቅድም አንተም እንዳነሳው ማለት ነው ድርሻ የሌለበት የለም፣ ሁሉም ድርሻ አለው። ቅድም ዶክተር አዳሙ እንዳነሱት ማለት ነው ቤተሰብ የራሱን የቻለ ድርሻ አለው፣ ምንም ጥያቄ የለውም። አንተ ከሆነ ነገር ስታጠፋ ምን አይነት አሳዳጊ የበደለው ነው ተብሎ ቤተሰቡ ሲወቀስ ታያለ። ጥሩም ሲያደርግ ይሄ የተባረከ ልጅ ከምን አይነት ዘር ነው የወጣው ተብሎ ሁሉ እስከ ስር ድረስ ሁሉ እስኪታይ ይደርሳል ማለት ነው። እና አስተዳደጉ ራሱ ማለት ነው ከመሬት ጀምሮ አበገደ ብሎ እስኪጀምር ድር ማነው ከመጀመሩ ጀምሮ ሁሉንም ያለውን ነገር ቤተሰብ ትልቅ ድርሻ አለውና ቤተሰቡ ሚና አለው ነው። ከዛ ባሻገር ትምህርት ቤት ጋር ስንመጣ ምንም ጥያቄ የለው። አታጭስ ብሎ የሚያስተምር መምህር እያጨሰ ማሳየት የለበትም። ብዙ ጊዜ ሰውን እየተመለከትን ስለሆነ ማለት ነው። አታጭስ የሚል ሰው እሱም እያጫሰ ማሳየት የለበትም። እሱም ከዛ መቆጠብ መቻል አለበት። አቆም ሲል አቆሞ ማሳየት መቻል አለበት። ምክንያቱም ፊደል መሆን መቻል አለበት፣ አርያ መሆን መቻል ስላለበት ማለት ነው። እና ትምህርት ቤትም ራሱን የቻለ ትልቅ ሚና አለው ነው። የእምነት ተቋማት ጋር ስንመጣ እንግዲህ ቅድምም ስላነሳው መምህር ዲያቆን ብለህ ስላስተዋወከኝም አነሳሳችን ከቤተ ክርስቲያን ትምህርት ነው። ለዚህ ነው ቅድም ስነ ማለት እንዲህ ነው እያልን ያተት ነው እስካሁን ድረስ ያለ ነው ማለት ነው። እና ቤተ ክርስቲያንም መስጊዳትም በአጠቃላይ የእምነት ተቋማትም መስራት ያለባቸው በጣም ብዙ ነገሮች አሉ ማለት ነው። በየርዕሶቻቸው ርዕስ ፈጥረው ወጣቱን ባማከለ ለሁሉም ማለት ነው፣ ከዛ አዋቂዎችን ባማከለ ህጻናትን ባማከለ ሰብስበው ስለ ስነ ምግባር ምን ማለት እንደሆነ ከቁርአኑ ጋር ኮምፔር እያደረጉ ከመጽሐፍ ቅዱስ ጋር ኮምፔሬንድ ኮንትራስት እያደረጉ ምንድነው መደረግ ያለበት? ቅድም አሁን ሰው ክቡር ነው አላል? እውነት ነው፣ ዳዊት ተናግሮታል። ሰብእሰ እንዘ ክቡር ውእቱ ይላል መዝሙር 48 12 ላይ ሰው ክቡር ነው ይላል። ግን ምን እንደሚል ታውቃለህ? ወረድ ብሎ እያይመረ ወኮነ ከመንሰሳ ይላል። አላወቀበትም እንደ እንስሳ ሁሉ እስከ መቆጠር ሁሉ ደረሰ ሁሉ ይላል ማለት ነው። ክቡር አነን ማለት ነው። መከበር ከፈለግ ሰውን ማክበር መቻል አለበት። መከበር የሚፈልግ ሰው ሰውን ማክበር አለበት። እኔ በሕክምናው ላውራ እንጂ ወይ ቴሌ ሄጄ ልሰቃይ ይችላለሁ። የዘራሁትና ማጭዶ እዚህ ሳሰቃይ ቴሌም ጋር ሌላ ነገር ይገጥመኛል ማለት ከዛ በኋላ ወይ ደግሞ ሌላም መብራት ኃይልም ሊሄድ ይችላለሁ፣ ወይ ቀበሌም ሊሄድ ይችላል፣ ሌላም ቦታ ሄጄ እንደዚህ አይነት ነገር ሊኖር ይችላል። ለዚህ ነው አብዬን የማመሰግነው ቅድም ያለው
በህክምናው ላይ ብቻ የተመረኮዘ ሳይሆን በሁሉም የሥራ ዘርፍ የሚለውን ነገር ያስቀመጠው ነገር በጣም አስተማሪ ነው። ሁሉም ያለፈዋል ማለት ነው። ሁሉም በረራይ ባክብሮት ከዛ በኋላ ደግሞ ትትናን በተላበሰ መልኩ ማገልገል አለበት። ምንም ጥያቄ የለውም ነው። ሚዲያ ላይ ስንመጣ እንግዲህ የተለያዩትን ሚዲያዎች ለመመልከት እንሞክራለን። በጆሮአችንም እንሰማለን ማለት ነው። ኤፍኤሞችን እንሰማለን። ብዙዎቹ መልካም የሆነ ሥራ ይሰራሉ ማለት ነው። አንዳንዴ እኮ ጠርቶም ልክ እንደናንተ እንደዚህ ተዋይ እስቲ እንዲናድርግ አገርና አቅና ነው አይደል? ሁላችንም የተሰበሰብነው ለሁላችንም አገር ማቅና እንዴት አድርገን እንዴት እናድርገው ህዝቡ እንዴት እናርካው ከዛ በኋላ ምን አይነት ስነ ምግባርን ተላብሰን ነው መንቀሳቀስ ያለብን የሚለውን ነገር ነው እየተወያየነው። እንዴ አይነት ነገሮች መጉላት መቻል አለባቸው። ሬር ያልኳቸው ቀደም መጀመሪያ ላይ ተጠቀስኳቸው በጣም ጥቂት የተባሉት ደግሞ ወደዚህ ሲስተም ውስጥ መግባት መቻል አለባቸው። እያጠለሸ እንዴት ነው አገር ምታሳድገው? ፎልት ፋይንደር ዮንግ የሆነ ነገሮችን ያነሳ እንዴት ነው መለወጥ የሚቻለው? ችግሮችም ካሉኮ እከሌ ችግር አለበት በቃ እንደዚህ ነው መነጋገር ፍለፊት ከተነጋገርን ሁሉም ይሄን ድርሻውን ከወሰደ የማይስተካከልበት ስነ ምግባር የሚባለው ነገር ፋሚሊየር ወይም ቤተሰብ ሳናደርገው ማንችልበት አቅም ይኖራል በያላስምና ሁላችንም ድርሻዎች አለን። ሁሉም ማለት ነው እያንዳንዱ ድርሻ አለበት ማለት ነው። እኔም ያው መድረክ ላይም ስለምቆም በመድረኩ ላይ ለራሴም ሆነ ለህዝቤ ቃል ምገባው ምንድነው ስነ ምግባር ምን ማለት እንደሆነ እንዴት ማድረግ እንዳለበት ከሥራው ጋር ከህዝቡ ጋር እንዴት ነው መገናኘት መቻል ያለበት ህዝብ እንዴት ነው ማግኘት ያለበት እኔ አንተ ሲል ሰው ነኝ አይመቸኝም ብዙ አንቺ ሲልም አይመቸኝም ካፌ መሄደ ማነሽ ስሚ ሲባል እኔ ብዙ አይመቸኝም እህቴ ወንድሜ ሰሙን ካወቀው ደግሞ የሆነ ነገር ቀደም ዳንኤል አስቀመጠው እኔ አንድ ኮነሬል ትዝ ይለኛል ገና ሆስፒታል ስገባ ስማቸውን ስጠራ ዘራፋሉ ለፍቼ ደክሜ እኮ ነው ያመጣሁት ማረጊን ዝም ብዬ መሰለ ፈልፈላ ምናምን ብለው ሁሉ የተናገሩበት አጋጣሚ ያለ ለኔ ትልቅ ትምህርት ነው የሰጡኝ ማለት ነው። ስለዚህ ስታከብር ከሁሉ ነገሩ ማለት ነው አክብረ መያዝ መቻል አለበት። ንግግር ሰውን ያድነዋል፣ ንግግር ሰውን ይገድለዋል። ንግግር አዳይ ነው፣ ንግግር ገዳይ ነው። ስለዚህ ከንግግራችንም እየተቆጠብን በዚህ ባልካቸው ጥያቄዎች ውስጥ በምንወያይባቸው ነገር ውስጥ ማለፍ ይቻላልና እጅ ለማስቀመጥ። እሺ እጅግ በጣም አመሰግናለሁ። አብዩ ርሶ ጋር ለመጣ ነው በተነሳው ላይ ሐሳብ መስጠት ይቻላሉ። ከዛ ውጪ ግን ይሄ የሙያ ስነ ምግባር ያልነው ነገር በተለይ ከጤና የሙያ ስነ ምግባር ጋር በተያያዘ በተቋማቶች ውስጥ ያለው እንቅስቃሴ ምንድነው የሚመስለው? በጣም አመሰግናለሁ። ይሄን ጥያቄ ስለጠየቀኝ በጣም ደስ ይያለኝ ነው ለመመለስም በጣም ከውስጥ የሆነ ሚንቀሳቀስ ነገር አለ በፍቅር ማለት ነው። ምክንያቱም ይሄ ትልቅ ፕሮግራም ነው እያስተላለፍን ያለ ነው። የኢትዮጵያ የሚዲያ ሰዎችስ ምን ይስሩ ላልከው መልስም የሚሆን ነገር ስላለ ማለት ነውና ጤና ተቋማት ዩኒቨርሲቲዎች በጣም ሰፊ ስራ እየሰሩ ነው ያሉት የሙያ ስነ ምግባርን ከማበልጸግ የነበረውን የሙያ ስነ ምግባር ወደ ተሻለ ደረጃ ለማድረስ ማለት ነው። ለዚህ እሱ ጋር ምንድነው አንደኛው ግንዛቤ መስጠት ነው ለሰራተኛው። ግንዛቤ በሁሉም ተቋማት ላይ ግንዛቤ ይሰጣል። በተመሳሳይ ይሄ መልካምነትን ባህል የሥራ ባህል እስከማድረግ ደረጃ የደረሱ አሉ። የሥራ ባህል ምንድነው? መራራት ለሰው የሥራ ባህል። ያልተሟሉ ነገሮች ብዙ ነገሮች አሉ፣ የሚጎሉ ነገሮች ኢቭን ሰራተኛው የሚያነሳቸው የደሞዝ ጥያቄ ያነሳል፣ የጥቅማ ጥቅም ጥያቄ ያነሳል። ኑሮ ውድነቱ በጣም ከበደን አልቻልንም ይላል። ያም ሆኖ ግን በዚህ ችግር ውስጥ ሆኖ ግን ከረራዬ አልተቆጠበም። ዳኒ እንዳለው ሲመች ብቻ ሲደላ ብቻ አይደለም ነው ያለው ዳኒ። ስለዚህ ሳይመቻቸውም ሳይደላቸውም እንደ የሥራ ባህላቸው አርገው የሚሄዱ ጤና ባለሙያዎቻችን የጤና ሰራተኞቻችን አሉ። ስለ እነሱ መመስከር መናገር እፈልጋለሁ። ስለዚህ ይህንም መልካም አርአያነት ሌሎችም የሚወስዱ ስለሚችሉ ማለት ነው። በዚህ አንጻር ይህ ግንዛቤ ከተሰጠ በኋላ የነበራቸው መልካምነት ያገኙት ያደጉበት መልካምነት አሁን እንደ አዲስ መወያየት ሲጀመር በመነሳሳት በፍቅር ተነሳስተው የመልካምነት ሥራን እየሰሩ ያሉ በጣም ብዙ ጤና ተቋማት አሉ፣ የጤና ሰራተኞች አሉ። እዚህ ላይ ምሳሌዎቹን መጥቀስ ፈልጋለሁ ከተፈቀደልኝ ማለት ነው። ለምሳሌ ጥቁር አንበሳ ያሉ ሰራተኞች የሚያገለግሉት የኢትዮጵያን ህዝብ ነው። የኢትዮጵያ ህዝብ ደግሞ ስንት ሚሊየን እንደሆነ ሁሉም የኢትዮጵያ ህዝብ ያውቀዋል። ስለዚህ ሁሉንም የኢትዮጵያ ህዝብ ከሁሉም ከአራቱ አቅጣጫ ሪፈር ተብለው የመጡ ሰዎችን ህሙማንም ያስተናግድ ሰራተኛ ነው ጥቁር አንበሳ ውስጥ ያለው ሰራተኛ ማለት ነው። ስለዚህ ይህ ሰራተኛ ይህ ግንዛቤ ውይይት ከተደረገ በኋላ አይ እንደዚህ በስራ ሰዓታችን ሰርተን ይህን ህዝብ ማርካትም እንደው ተገልግሎ ድኖ እንዲሄድ ማድረግ አንችልም፣ ከስራ ሰዓታችን በላይ መስራት ይጠበቅብናል ብለው በራሳቸው ተነሳሽነት
እኔን ሚል የበጎ አድራጎት ማህበር አቋቁመው ቲሸርት አሳትመው እኔን ይላል እኔን ኢትዮጵያን ይሄ እኔን ለኢትዮጵያን መተርጎማ ያስፈልግም እኔን ብለው ማለት የጠቆራን መሳ ሰራተኛ ከፊትና ከኋላቸው እኔን ሚል ቲሸርት አሳትመው ሌሊት ገብተው ከስራ ሰዓት ውጪ ሌሊት መጥተው እዚያ የሚተረማመሰውን ተገልጋይ ያስተናግዱታል ወደ መሄድበትን አቅጣጫ ማመላከት ሊሆን ይችላል ይሄ ለተገልጋዩ በጣም ትልቅ ነው ከጫፍ ከገጠሪቷ ኢትዮጵያ ለመጣ ተገልጋይ ታካሚ ያን ሲያገለግሉ ያረፍዱና ሁለት ተኩል ሲሆን የሥራ ሰዓታቸው ሲደርስ በየተሰማሩበት የሥራ ክፍላቸው ገብተው ይሰራሉ ምሳ ሰዓት ላይ አሁንም ተመዳድበው አገልግሎት ይሰጣሉ ይሄን ህዝብ ያገለግላሉ በተመሳሳይ ከምሳ ሰዓት ማለት ከበኋላ ማታ ላይ ሰው ሰራተኛው ወደ ቤቱ ሲሄድ እነዚህ የተደራጁ ሰዎች በበጎ አድራጎት የተደራጁ ሰራተኞች ወደ ኋላ ቀርተው ህዝቡን እዚያው ውስጥ የሚያድርሰው አለ በጣም ብዙ ያንም ያስተናግዳሉ ይሄን መልካምነት ይሄ ባህል የሆነ ይደዋል ማለት በተመሳሳይ የህክምና ተማሪዎችም እዚያው ቁርአን መስታ ውስጥ መልርዳውት ይላሉ አሳተመው መልርዳውት ሰዓታቸውን ስኬጁል አርገው ፕሮግራም አውጥተው ጳውሎስም በተመሳሳይ ጳውሎስ ላይ ያሉ የህክምና ተማሪዎች የጤና ተማሪዎች ይሄን ያረጋሉ በተለያየ ቋንቋ አሳተመው የተለያየ ቋንቋ ተናጋሪ ነው መተው የሚገለግለው ጳውሎስ ውስጥ በተለያየ ቋንቋ መልርዳው በሚል ያገለግላሉ ብሩሽ ገዝተው ጫማ እየቦረሹ ጫማ የህክምና ተማሪዎች ጫማ እየቦረሹ ገንዘብ እየሰበሰቡ የገንዘብ ችግር ላለባቸው ተገልጋዮች ይረዳሉ። ይሄ ባህል ነው። እንግዲህ እነዚህ ሲመረቁ ምን አይነት ባለሙያዎች እንደሚሆኑ ምንም እዚህ መገመት አያዳግትም። ተቁራን መሳ ውስጥ የቆየ መልካምነት ታሪክ ያላቸው ሰዎች አሉ። ለምሳሌ ጎጆ የሚባል ፕሮግራም አለ። ዶክተር ሰላሜን ጽጌ የምትባልና ጓደኞቻቸው ወደ 14 ነው የመሰረቱት ማለት ነው። ስለዚህ ግራውንድ ፕላስ 1 ህንጻ እስከማስገንባት ትራንስፖርት እስከመክፈል ቤታቸውን እስከመላክ እስከመሸኘት ተሙማንን ጤና ባለሙያዎች አሉ ከማከም ያለፈቁ የሥራ መዝረዝር እኮ የላቸው ግን ፍቅር እዚያን በላይ ያስኬድሃል ፍቅሩ ሲኖር የሰው ፍቅር ሲኖር ለሰው መራራቱ ሊዳ ውስጥ ካለ የውስጣችን ባህላችን ከሆነ እዚያን በላይ ያን እየሰሩ ያሉበት መልካምነታቸው የበለጠ ያሰፉ እየሰሩ ያሉት ናቸው ያ ቀድሞም ጀምሮ የነበረ ቀደም ብሎ የተጀመረ ሥራ ነው ጎጆ የሚባለው ፕሮግራም ማለት ሰው ሂዶ ቢጎበኘው ደስ ይለኛል በቀን ከ50ና ከዚያ በላይ ሰው ያስተኛሉ በነጻ ገንዘብ መሄጃ የሌላቸውን የትራንስፖርት ከፍለው ይልኳቸዋል ገንዘብ አዋጥተው ከኪሳቸው ማለት ነው መልካም የሆኑ ሰዎች ለምነው ማለት ይሄ ባህል አለ ለምሳሌ መምህር ፋሲል የሚያስተባብረው ተቋም ውስጥ በዓላት አሉ እንግዲህ በሀገራችን እናከብራቸው የተለያዩ በዓላት በዓላትን መምህር ፋሲልና ስራ ባልደረቦቻቸው ቤታቸው ያከብሩ እዚያው ሆስፒታል ውስጥ ያሉ ባል ለምሳሌ አሁን ገና መጥቷል ገናን ባለፈው አመት ሲያከብሩ ህፃናቱ ጋር ተቋም ውስጥ ከተኙ ህፃናቱ ጋር ነው የገና ስጦታ ገዝተውላቸው ዳቦ ኬኩ የተቆረሰላቸው እዚያው ታከሙ ህክምና ተቋም ውስጥ አብረው ከህሙማኑ ጋር ከተገልጋዩ ጋር አብረው ቤት እንደዋሉ እንዲሰማቸው ፍቅሩ እንዲሰማቸው ያን ያደርጋሉ አድርገዋልም ይሄ ባህላቸው ነው የሥራ ባህላቸው ነው ግን የሥራ መስርዝራቸው ውስጥ ግን የለም ፍቅሩ ካለ ረራዩ ካለ ቢዮንድ መሄድ ከዚያም በላይ መሄድ ይቻላል በተመሳሳይ ጋንዲ ዘውዲቱ ሆስፒታል በተመሳሳይ ይሄን ያደርጋሉ መልደርዳው ሚለውንም ያደርጋሉ በዓላትን ከህሙማት ጋር ማከበርን ይሄን ባህላቸው አድርገውታል ሌሎች ተቋማትን በንጠቃቅስ ለምሳሌ አማራ ክልል ላይ ቦሩ ሜዳ የሚባል ተቋም አለ። በጣም ሰፊ ስራዎቹ ነው ህሙማንን ማዕከል ያደረገ አገልግሎት መስጠት በጣም የሚገርም ስራ ነው የሚሰሩ። እዚያው አካባቢ ደብረታቦር የሚባል አለ። ሰዎችን በጠቅስ ደስ ይለኛል። ዶክተር ገብሬ የሚባል የዚህ ረራይ አክብሮትና ስነምግባር የተላበሰ አገልግሎት አሰጣጥን ያሰልጣኞች አሰልጣኝ ነው። እና በጣም የሚገርም አራያ ምን የቀዶ ህክምና ባለሙያ ነው። እና ይህን ሰሞኑንም ተሸልሞ አይቻሉ ሞዴል አራያዎቻችንን ሞዴሎቻችንን እውቅና እንስጥ ብለው ማህበረሰቡ እውቅና ሰጥቷቸው እሱንና ዶክተር አምሳሉን አቃል ሌሎችንም እና እዚያ የሚገርም ስራ ነው የሚሰሩት ይህን ህብረተሰቡ ውስጥ ወርደው ማለት ነው ከማስተማር ባለፈ አገልግሎት ከመስጠት ህክምና ከመስጠት ባለፈ ህብረተሰቡ ውስጥ የሚሰሩ ስራዎች በጣም የሚገርሙ ስራዎች አሉ ሀረር ብንሄድ ጆጎላ ሆስፒታል የሚባል አለ ተቋሙ የሥራ ባህሉ አድርጎት ይንቀሳቀሳል ከዚያ ባለፈ ግለሰቦቹ ሲስተር ኑሪት ምትባላለች ሜትረን ነች ሜትረን የሚባል መዋቅር አለ በሆስፒታል ውስጥ እና መልካም የሚሰሩ በስነ ምግባራቸው አራያ የሆኑ የጤና አገልግሎት ሰጪዎችን በየስድስት ወሩ ከራሷ ከኪሷ እያወጣች ሽልማት ትሰጣቸዋለች እውቅና ትሰጣቸዋለች ሀብል እንኳን ሳይቀር እየገዛች ትሰጣቸዋለች ለማበረታታት መልካምነትን ለማበረታታት አሁንም እኔ ይህ መልእክት ማስተላለፍ የምችለው ብዙ አራያ የሚሆኑ ሰዎች አሉ እነዚህን አራያዎቻችን ሞዴሎቻችንን እናስፋፋቸው እውቅና እንስጣቸው ህብረተሰቡ በተለያየ ሚዲያ በተለያየ አግባብ እውቅና ይስጣቸው ደቡብ ውስጥ ገብረ ጻድቅ ሸዋ የሚባል ሆስፒታል አለ ጠቅላላ ሆስፒታል ነው ከሆስፒታሉ አቅም በላይ ሆኖ ሪፈር የሚባሉ ህሙማን ይበዛሉ ሐዋሳ ሪፈራል ሆስፒታል ይልኳቸዋል
አብዛኛዎቹን ወደ አዲስ አበባ ሪፈራል ሆስፒታሎች ይልኳቸዋል። በዚህ ምክንያት ገንዘብ የትራንስፖርት በማጣት ምክንያት ሪፈሩን ሳይሄዱ የሚሞቱ ሰዎች ይበዛሉ አሉ ሲነግሩን። ይበዛሉ በቃ በብር ምክንያት ይሞታሉ። ስለዚህ ምን እናርግ ብለው ሁሌ ከኪሳቸው ያዋጡ የተወሰነ ይረዳሉ የተወሰነ ሰው በኋላ ላይ ይሄ ግንዛቤ ከወሰደ ዶክተር ሾቱ ይባላል ያሰልጣኙ ስልጣና ይሄን ከሰጠነው በኋላ ሄዶ ሰራተኞቹን ተዋይተው አው ምን እናርግ እስኪ እንደው ዘለቄታው ያለው ስርዓት ብንፈጥር ለተገልጋዩ ሰው በገንዘብ ማጣት ምክንያት ለምን ይሞታል እኛ ያያየነው። ስለዚህ እኛ ደግሞ ትንሽ ናት ቢሆንም ግን እዚች ደግሞ ትንሽ ብናዋጣ የሰው ህይወትን ማትረፍ እንችላለን ብለው ሐሳቡን ሲያቀርቡት 10-10 ብር ከፔሮላችን የደሞዛችን ለብየወሩ ይቆረጥ ብለው ወስነው ለጠቅላላ ሰራተኛው ሲያወያዩ ተስማማ ሁሉም ሰራተኛ። ሐኪሞቹ አልተስማሙ። ለምን ይመስላል ዘላለ? ሐኪሞቹ የእናንተ ደሞዝ ከኛ ደሞዝ ትንሽ ታንሳለች፣ የኛ ደሞዝ ደግሞ ከእናንተ ትንሽ በጣም ትንሽ ትሻላለች። ስለዚህ እናንተ 10-10 ብር አዋጡ፣ እኛ ግን 50-50 ብር ነው የምናዋጣው ብለው በራሳቸው ይሄን ስርዓት አድርገውት ሂዩማን አካውንት የራህና ያክብሮት አካውንት ለሂዩማኒቲ ብለው አካውንት ከፍተው በጣም ብዙ ብር አለው በኮሚቴ የሚተዳደር እዚያ ተቋም ውስጥ በገንዘብ ማጣት ምክንያት ሰው አይሞትም። ይሄ ስራ ባህል ሆኗል። ይሄን ተሞክሮ ወስደው 40 ምንጭ ዩኒቨርሲቲ ሪፈራል ሆስፒታልን በተመሳሳይ ስፔሻሊስት ሐኪሞቹ አይ እኛማ ቢያንስ 200 ብር በወር ማዋጣት አለብን፣ ሐኪሞቹ ደግሞ 100 ብር እናዋጣ፣ ሌሎች የጤና ባለሙያዎች ደግሞ 50-50 ብር ነው። አይ ይኸው አይኸው እንዴት ፍቅር እንዴት እንደመዛመት እንደሚችል ክፋትም መዛመት እንደሚችለው ፍቅርም ይዛመታል። የጤና ተማሪዎች እዛ ዩኒቨርሲቲ የሚማሩ ጤና ተማሪዎች አይ እንደዚህ እኛ አራዮቻችን እንዲማድረግ ከቻለው እኛስ በየወሩ 25 ብር ማዋጣት እንችላለን ብለው የሂዩማኒቲ አካውንት ከፍተው ሰው በገንዘብ ማጣት ምክንያት 40 ምንጭ ዩኒቨርሲቲ ሆስፒታል አይሞትም። በጣም የሚገርም ነው። አሶሳ እንሂድ። አሶሳ አብርሃሞ የሚባል ጤና ጣቢያ አለ። ጤና ጣቢያው ውስጥ ህብረተሰቡ እህል ይሰበሰባል። እናቶች ሲወልዱ ገንፎ፣ አጥሚቱ ምናምን የመሳሰለውን ሊዘጋጅ ማለት ነው። ያን የሚያዘጋጁ ጤና ባለሙያዎች ናቸው የሚመደቡት፣ ነርሶች ናቸው የሚመደቡት በተራ ማለት ነው። በአንድ ወር በየወሩ እየተቀያየሩ ይመደባል። ሩህሩህ ነርስ፣ ሰው አክባሪ ነርስ ብለው ነው የሚመድቧት ነርሷን። እዚያ በያን አንድ ወር ሙሉ ታገለግላለች። እናቶችን የወለዱ እናቶችን ነብሰ ጡር እናቶችን ማለት ነው አጥሚቱን በመስራት አስፈላጊውን ነገር ቤታችን ያለውን ነገር ለነፍሰ ጡር እናት ለአራስ እናት የሚደረገውን ነገር በማድረግ ማለት ነው። ይሄ አሁን የሥራ ባህል ሆኗል። ይሄን ሌላው ተሞክሮ ቢወስደው ብናረግ ምንም አልጎደለባቸው፣ የበለጠ የደስታ ምንጭ ይሆናቸው እየተደሰቱ ደሞዝ ትንሽ ነው ነዋው አገልግሎት የሚጎል ነገር አለ ግን በዚህ በጎደሎ ነገር መልካም ነገር ሲደረግ ሰው ሙሉ ይሆናል፣ ጎደሎ ይሞላል። ህሊና ሳትስፋክሽን ነው ይሄን ሊናርካታን ያገኛሉ ያገኙም ነው ማለት ነው። ሌሎቹ የበጥናት እና ምርምር ባህል ማድረግ ለምሳሌ ሰላሌ ዩኒቨርሲቲ ጥናት በተከታታይ ተማሪዎቻቸው በዚህ ላይ በስነ ምግባር ላይ በረራህ ላይ በአክብሮትና ረራህና አክብሮት የተላበሰ አገልግሎት አሰጣጥ ላይ በተደጋጋሚ ተማሪዎች ጥናት እንዲያረጉት እና በዚያም የተለያዩ የጥናት ግኝቶቹን ያጋሩን በዛ ላይ ትኩረት ተሰጥቶ እየተሰራ ነው ያለው። በተመሳሳይ በየክልሉ አንዳንድ ሞዴል የሚሆኑ አራያ የሚሆኑ ተቋማት ተመርጠው ልዩ ክትትልና ድጋፍ እየተደረገላቸው ነው ያሉት በበጀትም በተለያዩ መልኩ ማለት ነው። እና ሲገልጹልን ተገልጋዮቹ ከነበረበት አሁን በጣም የሚገርም ተሻሽለዋል ይላሉ። ለምሳሌ ቢሾፍት ሆስፒታል አንደኛው ነው ከዚያ በዚህ ክትትል ከሚደረግለትና ድጋፍ ከሚደረግ ድሮ ከነበረው አሁን በጣም የሚገርም ሰው ይሸታል አገልግሎታቸው እያሉ የሚመሰክሩልን ተገልጋዮች አሉልን። እና በጣም ብዙ ስራዎቹን ይሰራሉ። የሪሰርች አርእስት እንዲሆን ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ቴማቲክ ኤሪያ ተደርጎ በደንብ ውይይት ከምሁራኑ ጋር ውይይት የተደረገ ሪሰርች ወይም ጥናቶች በዚህ አካባቢ በሰፊው እንዲሰሩ እያደረጉ ነው ያሉት ጤና ተቋማቱ ማለት ነው። ከዚህም ያለፉ ስራዎች አሉ። ሜቢ ከተፈቀደ ብዙ ጊዜ እንዳልወስድ ብዬ እንመለሳለን። አቶ ዳንኤል የሚጨምሩት ነገር አለ በዚህ ላይ መልካም ተሞክሮ ላይ? ምናልባት በጣም ዝርዝር ውስጥ ሳልገባ ግን ከኢትዮጵያ ሕክምና ማህበር አንጻር እንዲሁ አንድ ሁለት ነገር ለመናገር ነው። በነገራችን ላይ ይሄ አሁን ስነ ምግባር አሁን እየተነጋገርንበት ያለ ነው። ስነ ምግባር በመልካምነት ስነ ምግባርን በመልካምነት መግለጥ ነው። ብዙ ጊዜ ግን የሚነሳው አሁን ስለ ስነ ምግባር ሲነሳ ኔጌቲቭ ጎኖቹን የማጉላት ኔጌቲቭ ማለት አሉታዊ የሆኑ የተፈጠሩ ችግሮችን እንደዛ ሲሆን በጣም ይራገባል። እዚህ ቦታ እንደዚህ ሆነ፣ እዚህ ጋር እንደዚህ ተፈጠረ ሚል በዛ መልክ የሚሄዳለ። ከዛ ነው ርብርቡ የሚመጣው። ይሄ ማለት ምንድነው? ወይ በቅጣት ቅድም እንደተባለ በመቆጣጠር ይሄ ችግር እንዳይፈጠር
ችግር ተኮር የሆነ ማለት ነው። አሁን ግን ያን ያለ ነው ያልክ ነው ችግር ያጠፋ ሰው መጠየቅ አለበት የለበትም አንልም። እሱ የራሱ ነገር ሆኖ ግን አስቀድመን የነቃን ሆነን አቅማችንን አግሉብተን በመልካምነትና በእውቀት እውቀትም ላይ ምንድን ነው መገንዘብም ያስፈልጋል ለዛ የተዘጋጀ ቁርጠኝነትም ያስፈልጋልና ስለዚህ በተለያዩ መንገዶች በመጠቀም ይሄንን አስቀድሞ ማምጣት ስለዚህ ያንን ማንፈልገውን ውጤት መከላከል ማድረግ እንችላለን ማለት ነውና ስለዚህ በዚህ መልኩ ይሄ በእንግሊዘኛ preventive ethics ይባላል። ልክ ህመምም ታሞ ከመማቀቅ አስቀድሞ መጠንቀቅ እንደይባል አስቀድመን ኤቲክስም እንደዛው preventive መከላከል ላይ ያተኮረ ችግሮች ሲከሰቱ ነው ምንረባረበው ሚዲያም የሚረባረበው ባለ ስልጣናት ሌላ ሌላም የሆነ ነገር ችግር ሲከሰት ሁሉም ሰው ኢነርጂውን እዛ ላይ ያጠፋል ኃይሉ ጉልበቱን ስለዚህ አስቀድመን እዚ ላይ እናተኩር ነውና በህክምና ማህበር ያው ለጤና ሚኒስቴር ምስጋና ማቅረብ እንፈልጋለን በዚህ አቃጣሚ ላለፉት 5 አመታት በፊትም ነበር ህክምና ማህበሩ ከተቋቋመባቸው አላማዎች አንዱ 55 አመት አልፎታል አንዱ ይሄንን ስነ ምግባርን ማስረጽ ነው በሙያውና በሐኪሞች መካከል ባለፉት 5 አመታት ደግሞ እንደዚሁ በሁለት ሐሳቦች ላይ ስንሰራ ነበር አንደኛው ሐሳብ ይሄ ስነ ምግባር የጋራ ስራ ነው ይሄ team based approach በቲም ነው ህክምና ቲም ነው እንጂ በቡድን የሚሰራው ሐኪሙን ኦፕሬሽን ሲያደርግ ብቻውን ባይዘው መስራት አይችልም ሁሉም ሰው ያስፈልጋል ብዙ ክሩ ያስፈልጋል ልክ እዚህ አሁን እንደሚካሄደው ማለት ነው ይሄ በቡድን የሚሰራ ነው ሁሉም ደግሞ የእያንዳንዱ ሰው ተሳትፎ የግድ አስፈልጊ ነው ስለዚህ በትብብር መስራት አስፈልጊ ነው ብዙ ጊዜ ሐኪሞች ጎልተው ሊታዩ ይችላሉ አንዳንድ ውሳኔዎች ዋና ዋና ውሳኔዎችን ስለሚወስኑ ግን ስራው ግን የጋራ ነው ስለዚህ ይሄ መከባበርና አብሮ መስራት ከኛ መጀመርም አለበት እርስ በርስ ሐኪም ከሐኪም ጋር መከባበር ማለት መቻል አለበት አንዳንድ ጊዜ ምን ሰማው አለ ቅድም ስለ ግል ስላነሳ ነው ለምሳሌ የግል የጤና ድርጅቶች ፉክክር ውስጥ የሚገቡበት አለ ከዛ በመነሳት አንዱ ለሌላው ጥሩስም ከመስጠት ይልቅ ተቃራኒው የሚሰጥበት ሁኔታ ሁሉ አጋጥሞን ቹሊ ሊያቅ ይችላል እዛ ቲዱ እስከ ማለት ድረስ ማለት ነው ይሄ አሁን ጥሩ ምሳሌነት አይደለም ሰዎች ይሄንን ካደረጉ አለማወቅ ነው መስተካከል አለበት ብለን ነው እናስበውና ስለዚህ አክብሮት ካጠገብ ይጀምራል ከዛ አብረን በመንሰረው አክብሮት ግቡቡነት አንዱ ለአንዱ መድረስ እንጂ የሙያ ትንሽና ትልቅ የሚባል ነገር የለም ይሄም ስተት ነው እንደዛ የሚያስብ ሰው ካለ ስተት ነው ሁሉም ሙያ ክቡር ነው ሁሉም የራሱን ኃላፊነት ነው እየተወጣ ያለውና ስለዚህ ይሄንን አመለካከት ለማስረጽ ከጤና ሚኒስቴር ትንሽ ድጋፍ አግኝተን ነበርና በዛ እንግዲህ እየሰራ ነው ስልጣናዎችን አዘጋጅተን በዚህ በቲም በቡድን ላይ የተመሰረተ አገልግሎት አሰጣጥ ስራት በተጠበቀ መልኩ ሙያውን የሙያ ስነግባር ምግባርን ባከበረ መልኩ እንዴት ነው የሚሰጠው የሚለውን እየሰጠን ያለ ነው እንደተባለው የተወሰኑ ሆስፒታሎችን ይዘን ደግሞ በግልጽነት እንዴት ማውራት ይቻላል ታካሚዎች መተው መጠየቅ እንዴት ይችላሉ ስለገጠማቸው ችግር ወይም ደግሞ ስለሚያስቡት ነገር እንዴት አድርገው ሪፖርት ማድረግ ይችላሉ በግልጽነት ማለት ነው እነዚህ ችግሮችን ችግር ነው ለክ ነው ችግር ከተከሰተ በኋላ ግን ምንድነው ማድረግ ያለብን መሸፈን ያለብን እንዳልነበረ ነው ማለት ያለብን ወደ ፍርድ ቤት ወደ ቅጣት ይሄ ኔጌቲቭ ኢነርጂ እሱ እንዳለ ሆኖ ይሄ ቅድም ባሉታዩ መንገድ ሜት እንዳለ ሆኖ ግን ችግሩ እንደገና እንዳይደገም ማድረግም አለብን መማማር መቻል አለብን አንዳንዴ ስተትም ይፈጠራል ያ ስተት ከተፈጠረ ያን ስተት ራሱ መማማር ያድርጎ የሚቀጣውን ተከቶ ግን ማለፍ የምንችልበት ሲስተም እንዲፈጠር እሱን ለማድረግ እንደዚሁ ከሆስፒታሎች ጋር ለመስራት አሁን እየተነጋገርን ነው ያለ ነው እንደገና ስልጠናዎቻችንንም ሌሎችንም ባለ ድርሻ አካላት ሚዲያንም ጨምሮ ለጋዜጠኞች ሁለት ዙር ስልጠና ሰጥተናል ከተለያዩ ሚዲያ አካላት ጋር በመጥራት እና በግልጽነት ነው ያወራነው ብዙ ነገሮችን አውርተናል መወቃቀስም ጭምር ነበረበት በጤና ባለሙያዎች ስትጠየቁ መልስ አትሰጡም ምን ነበር ከጤና ከሚዲያ አካላት ዛዘር ወይ ራውንድ በሌላው አቅጣጫ ደግሞ ሚዲያ ሁሉ ጊዜ የምትናገሩት አሉታዊ ችግር ሲከሰት ነው እንጂ መልካም ሲሆን ለምን አትመጡም የሚል አይነትም ኖሮ ግን አመዘጋገብ እንዴት ነው መሆን ያለበት መልካም የሆነ ነገር እንዴት ሪፖርት ይደረጋል ችግር ደግሞ ሲኖር የራሱ ስነ ምግባር አለው ሪፖርት የማድረግ የራሱ ስነ ምግባር አለው እና የህክምና አመዘጋገብ ለሚዲያ እንዴት ነው መሆን ያለበት የሚለው ነገር ላይ
ራሱ አብረን ዶክመንት መስራት እንደምንችል ይሁሉ ለፍትህ አካላት ለየጋውጮች ፖሊሶች እነዚህ ሁሉ ይመለከታቸዋልና እነሱን ሁሉ ያቀፈ ስልጣና በመስጠት ላይ እንገኛለን ያው ጥሩ ድጋፍ አድርገውልናል ከጤና ሚኒስቴር በዚያ አጋጣሚ ማመስገን እንፈልጋለን ሁለተኛው ደግሞ ጤና ባለሙያዎች የተለያየ ስልጣና ይወስዳሉ ያ ስልጣና ከዩኒቨርሲቲ ጀምራል ከዛ ከዩኒቨርሲቲ ከወጡም በኋላ ደግሞ ስራ ላይ ሆኖም ደግሞ የተለያየ ስልጣና ይሰጣል ስለዚህ ይሄ ስነ ምግባር የህክምና አገልግሎት ወይም ደግሞ የህክምና ስልጣና አንድ ዋና አካል ነው መሆን ያለበት እስከምን ድረስ ሊሄድ ይችላል ማንኛውም ፈተና በሚሰጥበት ጊዜ የሌላ ሀገር ተሞክሮ ነው በርግጥ እዚህ የምናገረው በሌላ ሀገር የሙያ ፈቃድ ሲሰጥ የሰነ ምግባር ራሱን የቻሉ ፈተናዎች አሉት ራሱን የቻለ ሞዲዩል አለው ያንን ያላለፈ ሰው ልክ ሌላውን እንደምንፈተነው ስለመዳኒቱ እንደምንፈተነው ሰነ ምግባርንም ተፈትኖ ሲያልፍ ነው ብቁም ይባለው እስከዚህ ድረስ እንደ ዋና ተደርጎ እንዲወሰድ አሁን እኔ በዩኒቨርሲቲም ስለምሰራ ተጀምሯል እኔ በዩኒቨርሲቲውስ ባለፍኩበት ጊዜ በሚያሳዝን ሁኔታ እኔ ይሄንን ኮርስ የመውሰድ ድል አልነበረኝም አሁን ግን ኮርሱም እየተሰጠ ነው ስልጠናውም እየተሰጠ ነው ብዙ ዩኒቨርሲቲዎች አሉ ብዙ ባለሙያዎች እየፈሩ ነው ያሉትና ይሄ ራሱ የጥራት ያለው የትምህርት አሰጣጥ ውስጥ ገብቶ እንዲሄድም እየተደረገ መሆኑን ለመጥቀስ ነው አመሰግናለሁ እንግዲህ የተከበራችሁ ተመልካቾቻችን በመጀመሪያ ክፍል ያዝነው መሰናዶ ይህንን ይመስል ነበር ሳምንት ደግሞ በሚቀጥለው ክፍል ይዘን እንቀርባለን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን ይህ ሰፊው ምህዳር ነው ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ሰማረ መሰረ ፍላጎት ይደርሶ ይህ ሰፊው ምህዳር ነው።